የኔቶ አባል አገራት መሪዎች በሉቲኒያ በቬሊኒየስ በተካሄደው የመሪዎች ጉባኤ ላይ ቀጣይ ዩክሬን አባል ልትሆን እንደምትችል የሚያሳይ ፍንጭ የሰጡ ሲሆን አባል አገራቱ ለዩክሬን በቂና የተጠናከረ ድጋፍ ለመስጠት ተስማምተዋል ዩክሬን የኔቱ አባል እንድትሆን የሰሜን ጦር ቃል ኪዳን ድርጅት መሪዎች ተስማምተዋል አባላቱ እንዳሉት አጋሮች ሲስማሙና ዩክሬን ማሟላት ያለባትን የአባልነት የተግባር እቅድ ኤምፒኤ ቅድመ ሁኔታዎች ስታሟላ ዩክሬን ወደ ህብረቱ እንድትቀላቀል ግብዣ ለማቅረብ የሚያስችል ስምምነት ላይ ደርሰናል ብለዋል መሪዎቹ ዩክሬን ማሟላት ያለባትን ቅድመ ሁኔታ ባይገልጹም ዩክሬን ከሩሲያ ጋር ከዓመት በላይ ያስቆጠረና የጋመ ጦርነት ማቆም እንዳለባት የሚገልጽ ቅድመ ሁኔታ ሳይኖር አይቀርም ሲሉ ብዙዎች ግምታቸውን አስቀምጠዋል ነገር ግን ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ይተዋባል እስክቶን ድረስ ከፍተኛ የሆነ ወታደራዊ ድጋፍ ከአባል ሀገራቱ እንደሚደረግላት ተገልጿል ይህም ድጋፍ የጦር መሳሪያ ወታደራዊ ስልጠና የደህንነትና የጸጥታ ድጋፍ እስከ መስጠት እንደሚደርስ ተገልጿል የእንግሊዙ ጠቅላይ ሚኒስትር ራሺ ሱናክ ይህ ለሩሲያ ትልቅ መልእክት አለው ብለዋል ሱናክ እንዳሉት የኪቭ አጋሮች ዩክሬንን ለረዥም ጊዜ ለመጠበቅ ዝግጅታቸውን እያጠናከሩ ነው ብለዋል በዩክሬን ሩሲያ የፈጸመችውን ነገር ዳግመኛ ሲፈጠር ማየት አንችልም እናም ይህ ስምምነት ዩክሬን የሩሲያ ጥቃት ተጋላጭ እንዳትሆን ይረዳታል ብለዋል አክለውም የኪቭን የኔቶ አባልነት መንገድ ሁለገብና የሁለትዮሽ ዝግጅቶችን በመደገፍ ለሩሲያው ፕሬዚዳንት ግልጽ መልእክት የሚያስተላልፍና ሰላምን ወደ አውሮፓ ምድር ይመልሳል በማለት የሰነቁትን ተስፋ አጋርተዋል ዩክሬን የቡድን ሰባት አባል ሀገራት ስብሰባ ላይ እንድትሳተፍ የሚያስችልና በስብሰባው ላይ የመሪነት ሚና እንድትጫወት ከስምምነት መደረሱ ተገልጿል የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ሀገራቸው ከእስራኤል ጋር ከዚህ ቀደም ከገባቸው ስምምነት ጋር የሚመሳሰል ሞዴል ለዩክሬን የአባልነት ጥያቄ ማቅረባቸው ይታወሳል በዚህ ስምምነት ዋሽንግተን በ10 ዓመታት ውስጥ በአመት 38 ቢሊዮን ዶላር ወታደራዊ እርዳታ ለዩክሬን ለመስጠት ቃል ገብታለች ነገር ግን የአሜሪካ ወታደራዊ ድጋፍ ስምምነት ዩክሬን ወታደራዊ ጥቃት በሚያጋጥማት ወቅት ዋሽንግተን እርዳታ የምታደርግ ግበትን አንቀጽ እንደማያካትት ተመላክቷል ቮሎዶሚር ዜሌንስኪ ኬቭ ከሩሲያ ጋር በጦርነት ውስጥ እያለች ኔቶን መቀላቀል እንደማትችል ብቀበልም ውጊያው ካበቃ በኋላ በተቻለ ፍጥነት መቀላቀል አለባት ብለው ኔቶን ለኬቭ ህብረቱን ለመቀላቀል ቁርጥ ያለ የጊዜ ገደብ ለመስጠት ፈቃደኛ አለመሆኑን ተችተዋል ማክሰኞ ዜሌንስኪ በሉቲኒያ ዋና ከተማ ለተሰብሳቢዎቹ ባደረጉት ንግግር ኔቶ ለዩክሬን ደህንነትን ይሰጣታል ዩክሬን የኔቶን መቀላቀል ጥምረቱን ያጠናክረዋል ብለዋል ኔቶ ዩክሬን ህብረቱን መቼና እንዴት እንደምትቀላቀል ግልጽ ነገር አለመናገሩ በቀጣይ ችግር ሊፈጥር እንደሚችል ተጠቁሟል የኔቶ መሪዎች ግን የዩክሬን ጦር ከኔቶ ኃይሎች ጋር የበለጠ ተግባቡትና በፖለቲካዊ መልኩ የተዋሃደ መሆኑን መገንዘባቸውንና በዩክሬን ዲሞክራሲና የጸጥታ ዘርፍ የሚደረገውን ለውጥ እንደሚቀጥሉ ቃል ገብተዋል አንዳንድ አባል ሀገራት የዩክሬን አባል መሆን ለሩሲያ ጦርነቱን ለማባባስና ለማራዘም ማበረታቻ ሊሰጥ ይችላል ሲሉ ስጋታቸውን አስቀምጠዋል ጉዳዩን አስመልክቶ የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ለአልጂዚድራ እንደተናገሩት የኔቶ አባላት አንድነት ያላቸው ዩክሬን ህብረቱን እንዳትቀላቀል ለማድረግ ብቻ ነው ብለዋል ኔቶ ዩክሬንን ላለማካተት መወሰኑን እዚህ ላይ ማየት ይቻላል ብለዋል ይህ ዩክሬንን ወደ ምዕራቡ ዓለም ለመጎተት የተደረገ ነው በማለት ከፊንላንድና ስዊድን የአባልነት ጥያቄ ጋር አመሳክረውታል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በእርግጥ የዩክሬን ኔትወር መቀላቀል ለአውሮፓ ደህንነት በጣም አደገኛ ነው ስለሆነም ውሳኔውን የሚወስኑት ይህንን ማወቅ አለባቸው በማለት ማስፈራሪያ አዘል መልእክት አልፈዋል ዘገባውን ስናጠናቅር አልጄዚራን ሮይተርስንና ቢቢሲን በዋቢነት ተጠቅመናል